የመጀመሪያ ቀን የባይላተራል ኦፊሻል ጉብኝት ነው የተካሄደ ያለው። ከነገ በኋላ ደግሞ የቀጣይ የሁሉም መሪዎች የአፍሪካ መሪዎች የሚሳተፉበት የኮሪያና የደቡብ ኮሪያና የአፍሪካ ሳሚት ይኖራል። በዛሬው ዕለት የስቴት ቪዚት ወይም ባይላተራል ጉብኝት ነው ሲካሄድ የነበረው። እንግዲህ በክቡር ጠቅላይ ሚኒስትራችንና በኮሪያ ፕሬዚደንት መካከል ሰፋ ያለ ውይይት ተካሂደዋል። በዚህ ውይይትም የደቡብ ኮሪያ መንግስት ለኢትዮጵያ ልማት በከፍተኛ ደረጃ በፋይናንሲንግ ለማገዝ የኢንቨስትመንትን ለማበረታታት በንግድ ግንኙነት ለማሳደግ እንዲሁም በቴክኖሎጂ ሽግግር በግብርና ልማትን ጨምሮ ለመተባበር የውይይቱ አካል ነው የነበረው። እንደሚታወቀው ደቡብ ኮሪያ ለነፃነቷ ኢትዮጵያ ከፍተኛ መስዋዕትነት ከከፈሉት ጥቂት ሀገራት አንዷ ነች። ስለዚህ በደቡብ ኮሪያና በኢትዮጵያ መካከል ያለው ትብብር ታሪካዊ የሆነ ነው። አንደኛ የኢትዮጵያ ወታደሮች እዚህ መጥተው ህይወታቸውን ገብረው ለደቡብ ኮሪያ ነፃነት ከፍተኛ አስተዋጽኦ አበርክተዋል። ይህም በደቡብ ኮሪያኖች ዘንድ በከፍተኛ ደረጃ ሁሉ የሚታወስ ነው። በአጠቃላይ አንዱና የዚህ ጉብኝት ውጤት የሆነው $1 ቢሊዮን ለአራት ዓመት የሚተገበር ለፍሬምወርክ ፋይናንሲንግ አግሪመንት የሚባል ተፈራርመናል፣ ኤምኦዩ ማለት ነው። ይሄ ማለት በጥቂት ዓመታት ውስጥ ይሄን ያህል ገንዘብ በልማት ትብብር ፋይናንስ የደቡብ ኮሪያ መንግስት ለኢትዮጵያ ሲሰጥ ይሄ በጣም ትልቁ ነው ማለት ነው። ስለዚህ በፊት ከነበረው የልማት ፋይናንስ ትብብር አንጻር ይሄኛው በሶስት እጥፍ የሚበልጥ ነው። ይሄም የጠቅላይ ሚኒስትራችን ጉብኝትና አጠቃላይ ውይይት ውጤት ተደርጎ ሊወሰድ ይችላል ማለት ነው። እንግዲህ ይሄ $1 ቢሊዮን የፍሬምወርክ ፋይናንሲንግ አግሪመንት ለተመረጡ ፕሮጀክቶች የሚውል ይሆናል። ምን ምን ፕሮጀክቶች ላይ መዋል እንዳለበትም ከመግባባት ላይ ተደርሰዋል። በኢትዮጵያ መንግስት ወገን ለምን ለምን ፕሮጀክቶች መዋል እንዳለበት በጽሁፍም አሳውቀናል። የጋራ አንደርስታንዲንግም ተይዞበታል ማለት ነው። አንደኛ የመሰረተ ልማት ነው። በኤነርጂ ጋር የተገናኘ የመሰረተ ልማት ግንባታ፣ የመንገድ መሰረተ ልማት ግንባታ፣ የሳይንስና ቴክኖሎጂ ዩኒቨርሲቲዎቻችን የአቅም ግንባታ፣ የራይስ ቫሊዩ ቼይን ምርት ፕሮዳክቲቪቲ ለማሳደግ የሚውል ይሆናል። እንዲሁም በሌሎች ዘርፎችም በጤናም በሌሎች ዘርፎችም የሚውል ይሆናል። በተለይ ደግሞ የከተማ ልማትን በተመለከተ የአዲስ አበባ ከተማ የወንዝ ዳርቻ ልማት ፕሮግራም መርሃ ግብርም በዚሁ ትብብር ማዕቀፍ ውስጥ ለወደፊት ከሚተገበሩት ፕሮጀክቶች አንዱ ይሆናል ማለት ነው። ስለዚህ የደቡብ ኮሪያ መንግስት ለኢትዮጵያ ሲያቀርብ የነበረው የልማት ፋይናንስ በከፍተኛ ደረጃ ያሳደገበት ሁኔታ ነው ያለው። ይሄም በክቡር ጠቅላይ ሚኒስትሩ የተመራው የልዑካን ቡድን ስራ ውጤት ተደርጎ የሚወሰድና ታሪካዊ ተደርጎ ሊታይ ይችላል። እንዲሁም ኢትዮጵያ ከልማት ፍላጎቷ ከህዝብ ብዛቷና በቀጠናው ካላት ሚና አንጻር በቀጣይም ይሄ ገንዘብ ሊጨምር እንደሚችልና ከዚህ በፊት የነበረን ግንኙነት የበለጠ ተጠናክሮ ሞር ተቋማዊ ሆኖ በኢንቨስትመንትም በንግድም በቴክኖሎጂም በአቅም ሽግግርም ለማጠናከር ነው ስምምነት የተደረገው። ከዚህ በተጨማሪ የኮሪያ ፕሬዚደንትም በቀጣይ ለአፍሪካ በሚያደርጉት ጉብኝት ኢትዮጵያ እንደሚመጡ አረጋግጠዋላቸዋል ክቡር ጠቅላይ ሚኒስትራችን። ስለዚህ በአጠቃላይ ዓለም አቀፋዊ እና ቀጠናዊ ጉዳዮች ላይም በጋራ ለመስራት ከስምምነት የተደረሰበት ነው። በተለይ በልማት ፋይናንስ እና በኢንቨስትመንት ረገድ ከፍተኛ ውጤት የተገኘበት ነው ማለት ይቻላል። አመሰግናለሁ።